mazinashiye. Mamazinashiye. Ara mamazinash. He'll stop watering. Ara mamazinashiye. What? በቅርብ ዓመታት አርቱን ከተቀላቀሉት ታዋቂና ዝነኛ ዘውንቶች መካከል አንዱ አማማዝናሽ ናቸው። በአማማዝናሽ ቀልድ ጥርሱን ያላሳየለም አማማዝናሽ ሲቀልዱ ቤቱ ሳቅሞላ እየተባለ በተለያዩ ሶሻል ሚዲያዎች ላይ ቀርቦ አማማዝናሽ ቀልዳቸውንና ለነሱ ወሬ ብሎ የሚያወሩትን ነገር በህዝብ ጋር በቀልድ መልኩ እየደረሰ በዩቲዩብ ቻናላቸው ለሰው ሲደርስ እንደቆየ ይታወቃል። በዛሬው ዕለት ከአማማዝናሽ ቤተሰብ አንድ አሳዛኝ መረጃ ደርሶናል። ምንድነው የሚለውን በዛሬው ፕሮግራማችን እንምናጋራችሁናል። ቪዲዮውን ላይክ ያደረጋችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ፈጣንና አዳዲስ የመዝናኛ ዓለም ወሬዎች ሲለቀቁ በቶሎ ደናንተ እንዲደርሱ ነጋሪ ሚዲያን ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። አማማዝናሽ ከዚህም በፊት የሚናገሯቸው ቀልዶች በሙሉ ከህዝብ ጋር ሲደርሱ እንደቆዩ ይታወቃል። በቲክቶክና በዩቲዩብ ቻናላቸው ህዝብ እነሱን እያየ ሳቁን መቆጣጠር አቅቶት ነበር። ይበልጥ ባለፈው ዓመት ላይ በጣም ውቅናን በማግኘት ከጠቅላይ ሚኒስትሩ ጋር እስከ መገናኘትም ደርሶ ነበር። አማማዝናሽ ወሬ ብሎ የሚያወሩት ነገር ህዝብ ጋር እንደ ቀልድ እየተሳቀበት እንደቆየ ይታወቃል። አማማዝናሽ ታዋቂ እንዲሆኑና ዝነኝነትን ያገኙት በአርቲስት ሃና ዮሐንስ ዩቲዩብ ቻናል ነበር። በዚያን ጊዜ ታዋቂነትን አግኝተው በሶሻል ሚዲያው በርካታ የሚያዝናኑ ነገሮችን ሲናገሩ በህዝቡ ዘንድም ትልቅ ተወዳጅነትን ማግኘት ቻሉ። ልክ እንደ እናቱ የሚመለከታቸው በተለያዩ የበጎ አድራጎት ስራዎች ላይ በመሳተፍ የሚታወቀው ወጣት ዘኪም የዩቲዩብ ቻናል በመክፈት አማማዝናሽ በስፋት ከህዝቡ ጋር አስተዋወቃቸው። ታዲያ የአማማዝናሽ ቀልዶችና የሚያዝናኑ የሚያስቁ ንግግሮች በጥቂት ጊዜ ውስጥ አማማዝናሽ ከህዝቡ ልብ ውስጥ እንድትገባ አደረጋት። አማማዝናሽ ከተለያዩ ሶሻል ሚዲያዎቻቸው የሚያገኙትን ገንዘብ ከ70% በላይ ህዝብን በመርዳት በዩቲዩብ ቻናላቸው ላይ የምግብ ፕሮግራም እያዘጋጁ ጎዳና ተዳዳሪዎችን ወይንም አቅም ያነሳቸውን ሰዎች ሲያበሉ እንደቆዩ ይታወቃል። ከዚያም በተጨማሪ ሀገር ውጭ ያሉ የአማማዝናሽ ወዳጆች የተለያዩ እርዳታዎችን እያደረጉላቸው እርዳታው ቀጣይነት እንዲኖሩ አድርገዋል። በዚህን ጊዜም ብዙ ታዋቂ ሰዎች እንዲሁም ዲያስፖራዎች አማማዝናሽ ወዳሉበት ቦታ በመሄድ አብሮ ተጫውተው ተሳስቀው ሲመለሱም ነበር። አማማዝናሽን ግን ከወደ ሰሞኑን የኮሮና በሽታ እያሰቃያት እንደሆነ ሰምተን ነበር። በፌስቡክ ገጻቸው ላይ ዘኪም እንዲህ ሲል ተናግሮ ነበር። በኮቪድ በሽታ ምክንያት ኮማ ውስጥ እንደነበሩና እርጅናውም ስለተጫጫናቸው በሽታው እንደጠናባቸው ተናግሮ በመጨረሻም ፈጣሪ እንዲምራት ጸልዩልኝ ሲል መልእክቱን አስተላልፎ ነበር። በአሁኑ ሰዓት ግን በሚያሳዝን ሁኔታ አማማዝናሽ በኮሮና ቫይረስ ተጠቅተው ለቀናት በሆስፒታል ዶክተሮች ከፍተኛ ክትትልን ሲያደርጉላቸው ቢቆዩም ህይወታቸውን ግን ማትረፍ አልተቻለም። አማማዝናሽ በኮቪድ ከተጠቁ ሳምንታትን ያስቆጠሩ ሲሆን የኮቪድ በሽታውን በጣም ተጭኗቸው ህመሙን ከባድ እንደሆነባቸውና ልጃቸውም ዘኪ እንዲህ ሲል ተናግሮ ነበር። ብዙ አርቲስቶች መጥተው ጠይቀዋቸዋል። ብዙ ሰዎች በኮሮና በጠና ታመው ሆስፒታል መግባታቸውን አልሰሙም። ምክንያቱም ለመጀመሪያ ወደ ሆስፒታል ሲሄዱ ህመሙ እንዳልጠናባቸውና በሂደት ህመሙ እየባሰ በመምጣቱ ዶክተሮች አቅማቸውን በሙሉ ጥረት ቢያደርጉም ግን ሊያድኗት አልቻሉም ሲል ነበር ዘኪ በእንባ ተሞልቶ የተናገረው። አማማዝናሽ ከዚህም በፊት በሁለት ድራማዎች ላይ እንደተሳተፉና ድራማዎቻቸውን በቅርብ ጊዜያት ሊለቀቁ እንደሚችሉ እየተነገረ ይገኛል። ታዲያ ይህ ስራቸው ከህዝብ ዘንድ ሳይደርስ አማማዝናሽ ድራማዎቻቸውን፣ ቤተሰቦቻቸውን እቺ ምድር ኢትዮጵያን ጥለው ሄደዋል። አማማዝናሽ ለኢትዮጵያ ያበረከቱት የአርት ሁኔታ ይህን ያክል የሚባል አልነበረም። በፋናና በኢቢኤስ ቲቪ ላይ ሲቀርቡ እኔ ከራሴ በላይ ኢትዮጵያን ወዳታለሁ፣ ለኢትዮጵያ ስል ህይወቴን ሰዋለሁ፣ ሁልጊዜም ኢትዮጵያ ትቅደም ሲሉ በአንድ ወቅት ተናግሮ ነበር። አማማዝናሽ በእምነታቸው ጠንካራ ሲሆኑ በአንድ ወቅት ባህር ዳር ውስጥ እየተሰራ ለነበረው ገብርኤል ቤተ ክርስቲያን ትልቅ አስተዋጽኦን እንዳደረጉ ጭምር ይነገርላቸዋል። አማማዝናሽ በህይወት ዘመናቸው በርካታ ስራዎችን እንዲሁም ከራሳቸው አልፎ ለብዙዎች የበጎ አድራጎት ስራዎችን በስማቸው ሲያደርጉ ነበር። በዘኪ ዩቲዩብ ቻናል አማማዝናሽ ቀርቦ የማያውቁ ሲሆን ለምንድን ነው ተብሎ ዘኪ ሲጠየቅም ህመም ውስጥ እንደነበሩና ህመሙን በጣም ስለጠናባቸው በጣም ተጨንቅ ያለው ጸልዩላቸው ሲል ተናግሮ ነበር። አማማዝናሽን የምትወዷት በሙሉ ይህንን ቪዲዮ ላይክ እያደረጋችሁ በተለያዩ ሶሻል ሚዲያዎች ላይ ሼር በማድረግ ለብዙዎች እንዲደርሱ ያድርጉ እያለን የዛሬውን ፕሮግራማችንን በዚሁ አበቃን። ቀጣይ በሌሎች ያልተሰሙ አዳዲስ መሰናዶች እስከምንገናኝ ቸር ያቆየን።